ጤና ይስጥልን ውድ የፋንታዎች ኤፍ የዩቲዩብ ቻናል ተከታታዮች ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የምቀርበው አጥር ያለች የተንዛዛ ቢሮክራሲ አደጋውን የምታሳይ ጭውውት ነች። ምን ሆነ መሰላችሁ? አንድ ሰራዊት ለግዳጅ ወደ ጦርነት አውድማ ይላካል እና ያ ሰራዊት ጦርነቱን የሚያከናውንበትና አዛዦቹን ያሉበት ቦታ ግን የተለያየ ነው። በመካከላቸው ምን አለ? ወንዝ አለ። እና ጦርነቱ ይጀመርና በጣም በተፋፋመበት ወቅት ይሄ ጦርነት የመጀመሪያ አደጋ የደረሰባቸው ለስንቅና ለትጥቅ ማመላለሻ የሚያገለግሉትን አህያዎች ላይ ነው። አህያዎቹ ባንዴ ይወድማሉ፣ ይሞታል። በዛን ጊዜ እንግዲህ ኢማጂን በጣም አስቸጋሪ ኢንፍራስትራክቸር የሌለው ኤሪያ ነው የጦርነት አውድማው። አሁን በቃ ጉሮሮ ተያዘ። መሳሪያ ካልተንቀሳቀሰ ስንቅ ከቦታ ቦታ የሚጠቀምበት ሰራዊቱ አህዮቹ ናቸው እና ትልቅ ባክቦን ነው በቃ የተሰበረበት ሰራዊቱ። እና ኢሚዲየትሊ ለዚህ ችግር ሶልቭ እንዲደረግ እዚያ ሰራዊቱ ውስጥ ያለ ኃላፊ ደብዳቤ ጽፍና በጣም በጦርነቱ በከፍተኛ አደጋ ላይ እየተጠቃን ያለን በተለይ አህዮቹ በመሰዋታቸው ምክንያት አደጋው እየከረረና እየከፋ መጥቷል የሚል ነገር እና አህዮች ተኩልን የሚል ደብዳቤ ለበላይ አዛዦች ላ አዛዦቹ አይተው ምን ቢሉ ጥሩ ነው? በቃ አህያዋ እንዴት እንደሞተች፣ ለምን እንደሞተች፣ መቼ እንደሞተች፣ ስንት አይነት በአይነትም ተዘርዝሮ ይቅረብልን የሚል ጊዜ የሚፈጅ ምላሽ የበላይ አዛዦች ይመልሱላቸው። ኢሚዲየትሊ የሰራዊት ኃላፊው በሚሄድበት ጊዜ እጅግ ያዝናል። አሁን ይሄ ወቅቱን የጠበቀ ምላሽ ነው? እኛ ተቸግረን እዚህ ጉሮሮ ለጉሮሮ ከጠላት ጋር እየተናነቅን እንደገና በውሃ ጥም ሰራዊቱ እያለቀ ምን ማለት ነው ይልና በጣም ከመናደዱ የተነሳ በአንድ መስመር ነው መልሱን የሰጠው ለዋናው አዛዥ የሰራዊቱ ኃላፊ ሲጽፍ ብላ አለመሰላችሁ? ጌታዬ፣ አህያዋ እንዴት እንደሞተች እኛ ባልጠየቅናት እሷ አልነገረች ብሎ ሰበ መስከረ ባይተባሉ ማጅን። በዚህ ምልልስ ነገሮች ባለመሰካታቸው ሰራዊቱ ስንቅ የለው፣ ሰራዊቱ ትጥቅ የለውም፣ ዲው ቱ ዚስ ሪዝን የለውም። ከዛ በላይ ደግሞ የሚወርደው ናዳ አለ፣ በጠላት በኩል የሚወረረ እንዳለ። በአጭር ጊዜ ውስጥ ያ ሰራዊት እንዳልነበረ ተንቆጣቆተ፣ ሞተ። ከዚህ የምንረዳው ምንድን ነው? አንድ ኮርስ ቢሮክራሲ የማይቀር ነገር ነው። ቢሮክራሲ የማይቀር ጉዳይ ነው። ነገሮች ግን የቢሮክራሲው መንዛዛት ግን ምን ያህል አደጋ እንደሚያደርስ ፎር ዛት ማተር ከዚህ የምንረዳው ነገር ምንድን ነው? ቦታ፣ ጊዜ፣ ሁኔታ ለአንድ ውሳኔ እጅግ ሴንስ ኦፍ ኦርጀንሲው አሁን እዚህ ላይ አልታየም። በምን ሁኔታ ላይ ጦሩ እንዳለ በምንም አይነት ነገር እንደ ኖርማል ትሬንዱ ነው የዲሲሽን ፕሮሲጀሩ አዛዦቹ ሊሄዱ የቻሉት እና እንደ ሁኔታው ዲሲሽኖቹም እንደሚቀያየሩ ማወቅ መቻል አለብን። በተንዛዛትን በመጀመሪያ የሚያሳዝነው ሰራዊቱ ማለቁ ብቻ አይደለም። እኒህ አዛዦች የት እንደላቀቀ ኑሮ ሊኖሩ አይችሉም። ምክንያቱም ማንን ይመራሉ? አፍተሮ ዘሆል እነሱ ማኔጅ ያደርጉታል የተባለ ያስተዳድሩታል የተባለ ሰራዊት በአንዴ ከወደመና ካለቀ ዘር ሳስፔንዲንግ ኢን ዘ ኤር በቃ ባየር ላይ እንደተንሳፈፈ አማራ ማለት ነው። አንድ አለቃ የታች ሰራተኛና ከታች ያለ ግራውንድ ከሌለው መሰረት የሌለው ቤት እንደማይቆም ሁሉ ሰራዊት የሌለው አዛዥም አዛዥ አይመር ማንም ሊመራ ይችላል። እና ከዚህ በደም ሁኔታዎችን በቃ እንደ ቦታና እንደ ጊዜ እንደ ሁኔታ ዲሲሽን እንደሚያስፈልግ ነው። ስላዳመጣችሁኝ አመሰግናለሁ።